ስሜ አቶ ኤርሚያስ ግርማ ይባላል በኢትዮጵያ ቃለ ህይወት ቤተ ክርስቲያን ማዕከል ዋና ስራ አስኪያጅ ና የኢትዮጵያ ቃለ ህይወት ቤተ ክርስቲያን ማዕከላት ሀላፊ ነኝ ዛሬ በእንደዚህ አይነት ሁኔታ ቤተ አዲስ የቴሌቪዥን ጣቢያ ቲቪን ህይወት ቲቪን በመክፈቷ የተሰማኝን ልባዊ የሆነ ደስታ ለመግለጽ ና ቤተ ክርስቲያናችን ምእመኑ በአጠቃላይ ለዘመናት ሲጠማው ሲራበው የነበረውን የዚህ የቤተ ክርስቲያናችንን የቴሌቪዥን አገልግሎት እነሆ ዛሬ እግዚአብሔር ረድቷት ቤተ ለዚህ በመብቃቷ እጅግ ደስታን የፈጠረ ነገር ነው ህይወት ቲቪ ለየት የሚያደርገው ትልቁ ነገር ምንድን ነው ቤተ ካላት የረጅም አመት እድሜ ጌታ ቢፈቅድ በሚቀጥሉት ሰባት ና ስምንት አመታት ወደ አንድ ሴንቸሪ ወይም ወደ አንድ ምእተ አመት የምትጠጋ ቤተክርስቲያን ና ብዙ ምቅ የወንጌል አገልግሎትን ያበረከተች የወንጌል አርበኞች ያፈራች በኢትዮጵያ የሃይማኖት ተቋማት ወይም ቤተ እምነቶች አንጋፋ ከመሆኗ ጋር ተያይዞ ብዙ ገድል ያላት ብዙ ነገሮቿን አውጥታ በዚህ ቴሌቪዥን ለተለያዩ የሀገራችን ሆነ ከሀገራችን ውጭ ላሉት ማህበረሰብ ትልቅ የሆነ የወንጌልን አገልግሎት የምትሰራበት በመሆኑ እጅግ በጣም የሚያኮራና የሚያስደንቅ ተግባር ነው ስለዚህ ዛሬ በዚህ ቦታ ላይ የተገኘሁት ይህ ቲቪ በአየር ላይ ውሎ እንዲቀጥል የሁላችንም አስተዋጽኦ ወሳኝነት አለው በአገር ውስጥም ይሆን ከሀገር ውጭ የምትገኙ የቤተክርስቲያን የኢትዮጵያ ቤተክርስቲያን ምእመናን ይህንን ቴሌቪዥን ማገልገል መገልገል እንዳለባችሁ ላሳስብ እወዳለሁኝ በማቴሪያልም ይሁን በገንዘብ ድጋፍ ተደርጎ ብዙ የሆኑ በሚሊዮን የሚቀጠሩትን ቤተክርስቲያናቷ ከዚህ በላይ ልትዘረጋበት ወደምትችለው አቅጣጫ እንድትገባ ድጋፋችሁና ጸሎታችሁ ባርኮታችሁ ከዚህ ቴሌቪዥን ጋር እንዳይለይ አጥብቄ ላሳስብ እወዳለሁኝ በተጨማሪም ይህ ቴሌቪዥን የተለያዩ የሆኑ አገልግሎቶችን ማገልገል ስለሚገባው ሌሎች የቤተ ክርስቲያናችን በመንፈሳዊ አገልግሎት ዙሪያ ላይ የተሰማራ ማንኛውም አካል በዚህ የቴሌቪዥን ጣቢያ ላይ የራሱን የሆነ አገልግሎቱን ምርቱን የሚያስተዋውቅበት እንዲሆን አደራ እያልኩኝ ይህ ፕሮግራም እንዲሳካ በቅድሚያ በጸሎት ሲተጉ ለነበሩ አባቶች እናቶች ወጣቶች ሁሉ እግዚአብሔር የጸሎታችሁን ምላሽ ስለሰጠ እንኳን ደስ ያላችሁ እንኳን ደስ ያለን ማለት እፈልጋለሁኝ በተለይ ደግሞ በዚህ ቴሌቪዥን አገልግሎት ላይ ላይታች ሲሉ ሲተጉ የነበሩ የቤተ ክርስቲያናችን የተለያየ እርከን ሀላፊዎች እንዲሁም የተለያዩ የክፍል ሀላፊዎች ላበረከታችሁት ለዚህ ትልቅ አስተዋጽኦ እግዚአብሔር ዘመናችሁን አገልግሎታችሁን ይባርክላለሁኝ አመሰግናለሁ